ሰላም በድጋሚ መጥቻለሁኝ ባለፈው ፓርት 1 እና 2 መልቀቅ ይታወሳል። ዛሬ ደግሞ ፓርት 3 ነው ይዤላችሁ የመጣሁኝ። ከዛ ጋር ተያያዥነት ያሉ ጥያቄዎች ናቸው አብዛኛዎቹ። ምናልባት ዋንንም ቱንም አያይዛችሁ ብታዩት ደግሞ ሞር ይመረጣል። ምናልባት ለቻናሌ እንደዚሁም አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ እላለሁኝ። እሺ አሁን ቀጥታ ወደ ጥያቄ ስገባ ጥያቄ 61 suppose the value of Kenya shilling in terms of Sudanese pound in getting lower ይላል። what is the impact of this on Kenyan ኤክስፖርት ቱ ሱዳን ይላል ጥያቄው። ምን ማለት ነው? የኬንያ ሺሊንግ በሱዳን ፓውንድ አንጻር ዋጋው እየቀነሰ ነው እንበል። ይህ በኬንያ ወደ ሱዳን በሚላከው ምርት ላይ የሚያሳድረው ተጽዕኖ ምንድነው ነው የሚለው ጥያቄው። ስለዚህ ከተሰጡ ምርጫ ውስጥ ምርጫ ኤ it will make the price of Kenyan's goods and Sudan's market cheaper ይላል። ምርጫ ቢ it will make the price of Sudan's import the Kenyan market expensive ይላል። ምርጫ ሲ it will decrease Kenyan's export earnings ይላል። ምርጫ ዲ it will increase Kenyan's export earnings ይላል። ስለዚህ ትክክለኛ መልስ ሊሆን የሚችለው ምርጫ ኤ it will make the price of Kenya goods in Sudan's market cheaper የሚለው ትክክለኛ መልስ ነው ማለት ነው። በሱዳን ገበያ የኬንያ ምርቶች ዋጋ እንዲቀንስ ያደርጋል የሚለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 62 what is the key characteristic of a good tax system ይላል። ምን ማለት ነው? የጥሩ የግብር ስርዓት ቁልፍ መለያ የሆነው የትኛው ነው የሚለው ጥያቄው። ምርጫ ኤ it is voluntary and non binding ይላል። ምርጫ ቢ it is transparent and arbitrary ይላል። ምርጫ ሲ it is simple, financially adequate and elastic ይላል። ምርጫ ዲ it relies on the high tax rates ይላል። ስለዚህ ትክክለኛ መልስ ሊሆን የሚችለው የጥሩ የግብር ስርዓትን ቁልፍ መለያ የሆነው it is simple, financially adequate and elastic የሚለው ትክክለኛ መልስ ነው ማለት ነው። ቀልጣፋና በፋይናንስ በቂ እና ተለዋዋጭ መሆን የሚለው የአንድ የጥሩ የግብር ስርዓት ቁልፍ መለያው ነው ማለት ነው። ካራክተሩ ነው ማለት ነው። ስለዚህ ምርጫ ሲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 63 what does ፕሮግሬሲቭ ታክስ ሲስተም ኢንሹር ይላል። ምን ማለት ነው? ፕሮግሬሲቭ ታክስ ሲስተም የሚያረጋግጠው ምንድን ነው የሚለው ጥያቄው። ምርጫ ኤ ኤቭሪዋን ፔይስ ዘ ሴም አማውንት ኦፍ ታክስ ይላል። ምርጫ ቢ ዊል ዚ ኢንዲቪጁዋል ፔይ ፊዮር ታክስስ ይላል። ምርጫ ሲ ሃየር ኢንካም ኢንዲቪጁዋል ፔይ ሃይ ሼር ኦፍ ታክስ ይላል። ምርጫ ዲ ታክስ አር ሪግሬሲቭ ፎር ኦል ኢንካምስ ግሩፕስ ይላል። ስለዚህ ትክክለኛ መልስ ሊሆን የሚችለው የፕሮግሬሲቭ ታክስ ሲስተም የሚያረጋግጠው በሃይ ኢንካም ኢንዲቪጁዋል ፔይ ኤ ሃይ ሼር ኦፍ ታክስ የሚለው ምርጫ ሲ ትክክለኛ መልስ ነው ማለት ነው። ከፍተኛ ገቢ ያላቸውን ግለሰቦች ከፍተኛ የግብር ድርሻ ይከፍላሉ የሚለው የፕሮግሬሲቭ ታክስ ሲስተም ከሚያረጋግጡ ነገሮች አንዱ ነው ማለት ነው። ስለዚህ ምርጫ ሲ ትክክለኛ መልስ ነው። እሺ ጥያቄ 64 what is the key difference between direct and indirect tax ይላል። ምን ማለት ነው?
በቀጥታና ቀጥተኛ ባልሆኑ የግብር መካከል ያለው የቁልፍ ልዩነቱ ምንድነው ነው የሚለው ጥያቄው። ምርጫ ኤ ዳይሬክት ታክስ አር ፔድ ባይ ኮንሱመርስ፣ ኢንዳይሬክት ታክስ አር ፔድ ባይ ፕሮዲሰርስ ይላል። ምርጫ ቢ ዳይሬክት ታክስ አር ፔድ ባይ ዘ ኢንካም ኤርነር፣ ኢንዳይሬክት ታክስ አር ፔድ ባይ ኮንሱመርስ ይላል። ምርጫ ሲ ዳይሬክት ታክስ አር ኖት ኮምፐልሰሪ፣ ኢንዳይሬክት ታክስ አር ኮምፐልሰሪ ይላል። ምርጫ ዲ ዳይሬክት ታክስ ኢምፓክት consumers whereas indirect taxes impact producers ይላል። So the correct answer is direct taxes are paid by the income earner, indirect taxes are paid by consumers የሚለው የቀጥተኛ ነቅተኛ ባልሆኑ የግብር መካከል ያለውን ቁልፍ ልዩነት ምርጫ ቢ ላይ የተጠቀሰው ነው ማለት ነው። ቀጥተኛ ታክስ በገቢ አድራጊ ይከፈላል፣ ቀጥተኛ ያልሆነ ታክስ ደግሞ በሸማቾች ይከፈላል የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 65 if a government wants to ensure economic stability and growth, which principle should it's adopt when designing a tax system ይላል ጥያቄው። ምን ማለት ነው? አንድ መንግስት የኢኮኖሚ መረጋጋትን እና እድገትን ለማረጋገጥ ከፈለገ የግብር ስርዓት ሲነድፍ የትኛውን መርህ መከተል አለበት ነው የሚል ጥያቄው ሀሳብ። ምርጫ ኤ ሲምፕሊሲቲ ኤንድ ፌርነስ ይላል። ምርጫ ቢ ሃይ ሬትስ ኦፍ ዳይሬክት ታክስ ይላል። ምርጫ ቢ ዲፔንደንሲ ኦን ፎሪን ኤድ ይላል። ምርጫ ዲ ፍሌክሲቢሊቲ ኤንድ ኢኮኖሚክ ኤፊሽንሲ ይላል። ሶ ዘ ኮሬክት አንሰር ኢዝ ፍሌክሲቢሊቲ ኤንድ ኢኮኖሚክ ኤፊሽንሲ የሚለው ትክክለኛ መልስ ነው ማለት ነው። ተለዋዋጭነትና የኢኮኖሚን ቅልጥፍና የአንድን የኢኮኖሚ መረጋጋትን እድገት ለማረጋገጥ ከተፈለገ የግብር ስርዓት ሲነድፍ መከተል ያለበት አንዱ መርህ ፍሌክሲቢሊቲ ኤንድ ኢኮኖሚክ ኢፊሽንሲ የሚለው ምርጫ ዲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 36 in what way does ability to pay approach relate to vertical equity in taxation ይላል ጥያቄው። ምን ማለት ነው? የመክፈል ችሎታ አቀራረብ ከግብር ቀጥ ያለ እኩልነት ወይም ደግሞ ቨርቲካል ኢኩዊቲ ጋር እንዴት ይዛመታል የሚል ሀሳብ ነው የጥያቄው መልእክት። ምርጫ ኤ it ensure equal tax obligation for all ታክስ ፔየር ይላል። ምርጫ ቢ it exposes high tax burdens on those with greater financial resources ይላል። ምርጫ ሲ it ensures that only the wealthy are taxed at the higher rates ይላል። ምርጫ ዲ it is not related to vertical equity ይላል። so the correct answer is it imposes high tax burdens on those with greater financial resources የሚለው ትክክለኛ መልስ ነው ማለት ነው። ከፍተኛ የፋይናንስ ሀብት ባላቸው ላይ ከፍተኛ የግብር ጫና ይጥልባቸዋል የሚለው ትክክለኛ መልስ ነው ማለት ነው። ምርጫ ቢ። ጥያቄ 70 which of the following statement is best contrasts relatively poverty with absolute poverty ይላል። ምን ማለት ነው? አንጻራዊ ድህነትና ፍጹም ድህነትን በተሻለ ሁኔታ የሚያነጻጽር የትኛውን መግለጫ የሆነ የትኛው ነው ከተሰጡ ምርጫዎች ውስጥ የሚለው ምርጫ ኤ absolute poverty is concerned with deprivations of basic needs while relative poverty focus on inequality within a society or region ይላል። ምርጫ ቢ relative poverty is more severe than absolute poverty ይላል። ምርጫ ሲ absolute poverty affects people living in cities while relative poverty
affect rural populations ይላል። ምርጫ ዲ both types of poverty refer only to economic deprivation ይላል። So the correct answer is absolute poverty is concerned with deprivation of the basic needs, while relative poverty focused on equality within the society of regions የሚለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። ፍጹም ድህነት ወይም መሰረታዊ ፍላጎቶችን ማጣት ሲሆን አንጻራዊ ድህነት ግን በአንድ ማህበረሰብ ውስጥ ባለ እኩልነት ላይ የሚያተኩር ነው ማለት ነው። ስለዚህ ምርጫ የትክክለኛ መልስ ሊሆን ይችላል ማለት ነው። እሺ ጥያቄ 71 what is the Foster Grid ቶርቤክ ኢንዴክስ is used to ይላል ጥያቄው። ምን ማለት ነው? የፎስተር ግሪክ ቶርቤክ መረጃ ጠቋሚ ምንድነው? ጥቅሙ ምንድነው ነው የሚለው ጥያቄው። ምርጫ ኤ ምርጫ ኤ to evaluate incomes inequality across population ይላል። ምርጫ ቢ to calculate GDP's growth ይላል። ምርጫ ሲ to understand the degree of income inequality among the poor ይላል። ምርጫ ዲ to measure the unemployment rate ይላል። ስለዚህ ትክክለኛ መልስ የሚሆነው የፎስተር ግሪድ ቶርቤክ መረጃ ጠቋሚ ጥቅም የሚለው ምርጫ ሲ ትክክለኛ መልስ ነው ማለት ነው። to understand the degree of income inequality among the poor የሚለው ትክክለኛ መልስ ነው ማለት ነው። በድሆች መካከል ያለውን የገቢ አለመመጣጠን ደረጃ ለማስረዳት የሚለው ትክክለኛ መልስ ነው ማለት የክሪክ ቶርቤክ መረጃ ጠቋሚ አንዱ ጥቅም ላይ የሚውለው በዚህ መልኩ ነው ማለት ነው። ስለዚህ ምርጫ ሲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 72 if a country poverty rate is a measure during the head count index which of the following factors is most likely to influence the result ይላል ጥያቄው። ምን ማለት ነው? የአንድ ሀገር የድህነትን መጠን በራስ ማስቆጠሪያ ወይም ደግሞ ሂድ ካውንት ኢንዴክስ የሚለካ ከሆነ ከሚከተሉት ምክንያቶች ውስጥ ውጤቱ ላይ ተጽዕኖ ሊያሳድር የሚችለው የትኛው ነው የሚለው ከተሰጡ ምርጫዎች ውስጥ ምርጫ ኤ the total population size ይላል። ምርጫ ቢ the exact amount of income of all individuals ይላል። ምርጫ ሲ the percentage of the population living below the poverty line ይላል። ምርጫ ዲ the wealth distribution across the population ይላል። so the correct answer is the percentage of the population living below the poverty line የሚለው ምርጫ ሲ ትክክለኛ መልስ ነው ማለት ነው። ከድህነት ወለል በታች የሚኖረውን የህዝብ ብዛት የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። በመቶኛ ሲሰራ የሚለው ትክክለኛ መልስ ነው ማለት ነው። ስለዚህ ምርጫ ሲ መልሳችን ነው ማለት ነው። እሺ ጥያቄ 73 in a poverty measurement survey if a person is found to have insufficient electricity and inadequate sanitations under which dimensions would this depreciation categorized ይላል። ዲፕራይቬሽን ቡክ ካቴጎራይዝድ ይላል። ምን ማለት ነው ሀሳቡ? በድህነት መለኪያ ዳሰሳ ጥናት ውስጥ
አንድን ሰው በቂ ያልሆነ የኤሌክትሪክና በቂ ያልሆነ የንጽህና አጠባበቅ እንደጎደለው ከተገኘ እነዚህን ጉለቶች በየትኛው መለኪያ ስር ሊመደቡ ይችላሉ የሚለው ጥያቄው። ምርጫ ኤ ሂልዝ ይላል። ምርጫ ቢ ስታንዳርድ ኦፍ ሊቪንግ ይላል። ምርጫ ሲ ኤዱኬሽን ይላል። ምርጫ ዲ ኢምፕሎይመንት ይላል። ሶ ዘ ኮሬክት አንሰር ኢዝ ስታንዳርድ ኦፍ ሊቪንግ ወይም ደግሞ የኑሮ ደረጃ አንዱ በድህነት መለኪያ ዳሰሳ ጥናት ውስጥ የአንድን ሰው በቂ ያልሆነ የኤሌክትሪክና እንደዚሁም በቂ ያልሆነ የንጽህና አጠባበቅ የጎደለውን ተጎሎ ከተገኘ እነዚህን ጉለቶች በስታንዳርድ ኦፍ ሊቪንግ ሊመደብ ይችላል ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 74 ኢንሴንስ ይላል። ካፓቢሊቲ አፕሮች ዋት ማተርስ ኦፍ ዲተርማይኒንግ ፖቨርቲ ይላል ጥያቄው። ምን ማለት ነው ሀሳቡ? በሴን የችሎታ አቀራረብ ወይም ደግሞ ሴንስ ካፓቢሊቲ አፕሮች መሰረት ድህነትን ለመወሰን አስፈላጊው ምንድነው ነው የሚል ጥያቄው ሀሳብ። ምርጫ ኤ ኦንሊ ዘ አማውንት ኦፍ ኢንካምስ ኤ ፐርሰንስ ሀዝ ይላል። ምርጫ ቢ ዘ አማውንት ኦፍ ሪሶርስ አቫይሌብል ኢን ሶሳይቲ ይላል። ምርጫ ሲ ዘ ነምበር ኦፍ ኮሚዲቲስ ኤ ፐርሰንስ ኮንሱምስ ይላል። ምርጫ ዲ ኤ ፐርሰንስ አቢሊቲ ቱ አቺቭ a set of functioning ይላል። ስለዚህ ትክክለኛ መልስ ሊሆን የሚችለው በሴንስ ካፓሲቲ አፕሮች መሰረት የድህነትን ለመወሰን አስፈላጊ የሆነው ከተሰጡ ምርጫዎች ውስጥ የሚያመለክተው the person's ability to achieve a set of ፈክሽኒንግስ የሚለው ትክክለኛ መልስ ነው ማለት ነው። የአንድን ሰው የተወሰኑ ተግባራትን ለማከናወን ያለው ችሎታ የሚለው ምርጫ ዲ ትክክለኛ መልስ ነው ማለት ነው። ኦኬ ጥያቄ 75 ዋት ደስ ዘ ሎረንስ ከርቭስ ሪፕሬዘንት ይላል። ምን ማለት ነው? የሎረንስ ከርቭ የሚወክለው ምንድነው ነው የሚለው ጥያቄው። ምርጫ ኤ ዘ ፖፑሌሽንስ ኢንካም ግሮ ኦቨር ታይም ይላል። ምርጫ ቢ ዘ ሼር ኦፍ ኢንካምስ ሪሲቭድ ባይ ዲፈረንት ኢንካምስ ግሩፕስ ይላል። ምርጫ ሲ ዘ ነምበርስ ኦፍ ሃውስ ሆልድስ ኢን ፖቨርቲ ይላል። ምርጫ ዲ ዘ ሪሌሽንሽፕ ቢትዊን ዌልዝ ኤንድ ሂልዝ ይላል። ስለዚህ ትክክለኛ መልስ የሚሆነው የሎረንስ ከርቭ የሚወክለው the share of income received by different incomes groups የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። በተለያዩ የገቢ ቡድኖች የሚገኘውን ገቢ ድርሻ የሚለው ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 76 what is the role of quantities or deciliers in the measuring incomes inequality ይላል ጥያቄው። ምን ማለት ነው? የገቢ አለመመጣጠንና በሚለካበት ጊዜ የአምስተኛ ወይም ደግሞ የአስረኛ ቡድን ሚና ምንድነው ነው የሚለው ጥያቄው። ምርጫ ኤ determine the share in the share of incomes received by each income group ይላል። ምርጫ ቢ to break population into equal incomes groups ይላል። ምርጫ ሲ to show the percentage of wealth and yield by the government ይላል። ምርጫ ዲ to track the poverty rates over time ይላል። so the correct answer is to determine the share of income received by the wealth income groups የሚለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 77 what does Gini coefficients of 0% represent ይላል። ምን ማለት ነው? የጂኒ ቅንጅት
ዜሮ በመሆን ምንን ይወክላል የሚለው ጥያቄው። ምርጫ ኤ ፐርፌክት ኢኳሊቲ ይላል። ምርጫ ቢ ፐርፌክት ኢኳሊቲ ይላል። ምርጫ ሲ ዘ ቶፕ 10% ኮንትሮልስ 19% ኦፍ ዘ ኢንካም ይላል። ምርጫ ዲ ኮምፕሊት ፖቨርቲ ይላል። ስለዚህ ትክክለኛ መልስ የሚሆነው የጊኒ ኮኤፊሽንትስ ዜሮን የሚወክለው ዘ ፐርፌክት ኢኳሊቲ የሚለው የፍጹምነት እኩልነት የሚለው ትክክለኛ መልስ ነው ማለት ነው። ምርጫ ቢ። እሺ ጥያቄ 78 which regions experienced almost no rate reduction in poverty from 1915s to 2000s የሚለው ይላል ጥያቄው። ምን ማለት ነው? ከ1950ዎች እስከ 2000 ባለው ጊዜ ውስጥ የድህነት ቅነሳ ተመን ምን ያስከተለበት ክልል የሆነ የትኛው ነው የሚለው ክልል የቱ ነው የሚለው። ምርጫ ኤ ላቲን አሜሪካ ይላል። ምርጫ ቢ ኢስተርን ዩሮፕ ይላል። ምርጫ ሲ ሳውዘርን ኢስት ኤዥያ ይላል። ምርጫ ዲ ሰብ ሳሃራንስ አፍሪካ ይላል። ሶ ዘ ኮሬክት አንሰር ኢዝ በ1990ዎች በ1950 እስከ 2000 ባለው የጊዜ ውስጥ የድህነት ቅነሳን ተመን ያስከተለበት ክልል አብዛኛውን ሰብሳራ አፍሪካ ወይም ከሳራ በታች ያሉትን የአፍሪካ ኦሪጂኖችን ነው ማለት ነው። ስለዚህ ምርጫ ዲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 79 what strategy has Ethiopian adopted to combat poverty in alignment with the World Bank ሪኮመንዴሽንስ ይላል። ምን ማለት ነው? ኢትዮጵያ ከዓለም ባንክ ምክረ ሀሳቦች ጋር በተመጣጣኝ መልኩ ድህነትን ለመዋጋት የወሰደችው ስትራቴጂ ከተሰጡ ምርጫዎች ውስጥ የትኛው ነው የሚለው ጥያቄው። ምርጫ ኤ ስትራክቸራል አጀስትመንት ፕሮግራም ይላል። ምርጫ ቢ ሚሊኒየም ዲቨሎፕመንት ጎልስ ይላል። ምርጫ ሲ ፋይናንሻል አሲስታንስ ፓኬጅ ይላል። ምርጫ ዲ ፖቨርቲ ሪዲክሽን ስትራቴጂ ፔፐር ይላል። ሶ ዘ ኮሬክት አንሰር ኢስ ኢትዮጵያ ከዓለም ባንክ ጋር እንደ ምክረ ሀሳብ ጋር በተመጣጣኝ ድህነትን ለመዋጋት የወሰደችው አንዱ ስትራቴጂ ፖቨርቲ ሪዳክሽን ስትራቴጂ ፔፐርስ የሚለው ምርጫ ዲ ትክክለኛ መልስ ነው ማለት ነው። የድህነትን ቅነሳ ስትራቴጂ አዊ ወረቀት የሚለው ምርጫ ዲ ትክክለኛ መልስ ነው ማለት ነው። እሺ መልስ ሊሆን ይችላል። ጥያቄ 80 how does indigenous knowledge contribute to poverty reduction in Ethiopia ይላል ጥያቄው። ምን ማለት ነው? የሀገር በቀል እውቀት በኢትዮጵያ የድህነት ቅነሳ ላይ እንዴት አስተዋጽኦ ያደርጋል ይላል ጥያቄው። ምን ማለት ነው? መልእክቱ እንደዛ ነው ጥያቄው። ምርጫ ኤ ባይ ዩቲላይዚንግ ሎካል አቫይላቢሊቲ ሪሶርስ ኤንድ ሶሻል ሰፖርት ሲስተም ይላል። ምርጫ ቢ ባይ ፕሮቫይዲንግ ፎርማል ፋይናንሻል ሰርቪስስ ይላል። ምርጫ ሲ ባይ ፕሮሞቲንግ ላርጅ ስኬል ኢንዱስትሪያላይዜሽን ይላል። ምርጫ ዲ ባይ ኢንካሬጂንግ ዘ ዲቨሎፕመንት ኦፍ መልቲኔሽንስ ኮርፖሬሽንስ ይላል። ሶ ዘ ኮሬክት አንሰር ኢስ የሀገር ውስጥ በቀልን እውቀትን በኢትዮጵያ የድህነት ቅነሳ ላይ አስተዋጽኦ ያደረገው ባይ ዩቲላይዚንግ ሎካል አቫይላቢሊቲ ሪሶርስ ኤንድ ሶሻል ሰፖርት ሲስተም የሚለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። በሀገር ውስጥ የሚገኙ ሀብቶችንና የማህበራዊ ድጋፍ ስርዓቶችን በመጠቀም የሀገር በቀል እውቀቶችን በኢትዮጵያ ድህነት ቅነሳ ላይ አንዱ አስተዋጽኦ ያደርጋል ማለት ነው። ስለዚህ ምርጫ ኤ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 81 what was a major problem facing Ethiopian economy during the period of the first and second 5 years plans that endured sustainable growth during monarchy ይላል ጥያቄው። ምን ማለት ነው?
በንጉሳዊ አገዛዝ ጊዜ በኢትዮጵያ ኢኮኖሚ ዘላቂ እድገትን የከለከለው የመጀመሪያውና ሁለተኛው የአምስት አመት እቅዶች ወቅት የገጠመ ዋና ችግር የሆነ የትኛው ነው የሚለው ነው ጥያቄው። ምርጫ ኤ ላክ ኦፍ አስኪንግ ላቦር ፎርስ ይላል። ምርጫ ቢ ፑር ላንድ ሪፎርም ኤንድ ፊውዳል ላንድ ተነር ሲስተም ይላል። ምርጫ ሲ ኢናዲኬት ኢንፍራስትራክቸር ኢን ሩራል ኤሪያስ ይላል። ምርጫ ዲ ዘ አብሰንስ ኦፍ ኢንፎርማል ባንኪንግ ሲስተም ይላል። ሶ ዘ ኮሬክት አንሰር ኢዝ ፑር ላንድ ሪፎርም ኤንድ ፊውዳል ላንድ ተነር ሲስተም የሚለው ትክክለኛ መልስ መሆን ይችላል ማለት ነው። ደካማ የመሬት ማሻሻያና የፊውዳል የመሬት ይዞታን ስርዓት አንዱ በንጉሳዊ አገዛዝ ጊዜ በኢትዮጵያ ኢኮኖሚ ላይ ዘላቂ እድገትን ከከለከሉት ነገሮች አንዱ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው መሆን ይችላል። እሺ ጥያቄ 82 give the challenges facing during Ethiopia early development plans. What might have been a more effective strategy for achieve sustained economic growth ይላል። ምን ማለት ነው? ጥያቄው መልእክት ወይም ሀሳቡ ሊጠይቅ የፈለገው በኢትዮጵያ በቀድሞ የልማት እቅዶቿ ወቅት የገጠሟት ተግዳሮቶች ከግምት ውስጥ በማስገባት ዘላቂ የኢኮኖሚ እድገትን ለማምጣት የበለጠ ውጤታማ ስትራቴጂ ሊሆን የሚችለው የትኛው ነው የሚለው ከተሰጡ ምርጫዎች ውስጥ ምርጫ ኤ focusing more on large scale industrialization without considering agriculture ይላል። ምርጫ be a more inclusive and decentralization approach to development that involved natural communities ይላል። ምርጫ ሲ expanding foreign trade and investment without focusing on local development ይላል። ምርጫ ዲ appointing long-term development plans in favor of short-term economic relief ይላል። ስለዚህ ከተሰጡ ምርጫዎቹ ውስጥ ኢትዮጵያ በቀድሞ ልማት ከእቅዶቿ ከገጠሟ ተግዳሮቶች ውስጥ ከግምት ውስጥ ሊያስገባ እንደዚሁም ዘላቂ ኢኮኖሚ እድገት ለማምጣት የበለጠ ውጤታማ ስትራቴጂ ሊያደርግ የሚችለው ሞር ኢንክሉሲቭ ኤንድ ዲሴንትራላይዝድ አፕሮች ቱ ዲቨሎፕመንት ዛት ኢንቮልቭ ሩራል ኮሚኒቲስ የሚለው ምርጫ ትክክለኛ መልስ ሊሆን ይችላል ማለት ነው። የገጠር ማህበረሰቦችን ያሳተፈ የበለጠ አሳታፊና ያልተማከለ የልማት አቀራረብ የሚለው ምርጫ ቢ ትክክለኛ መልስ መሆን ይችላል ማለት ነው። እሺ ጥያቄ 83 What was the main objective of the plan of accelerated and sustained development to end poverty ይላል ጥያቄው። ምን ማለት ነው የጥያቄው ሀሳብ? የድህነትን ፍጻሜ ለማፋጠንና ለማስቀጠል የወጣው ልማት እቅድ ዋና አላማ የቱ ነው የሚለው ጥያቄው። ምርጫ ኤ to end hunger by 2020 ይላል። ምርጫ ቢ to build more cities ይላል። ምርጫ ሲ to reduce inflation rates ይላል። ምርጫ ዲ to accelerate economic growth and reducing poverty ይላል። የድህነትን ፍጻሜ ለማፋጠንና ለማስቀጠል የወጣውን የልማት እቅድ ዋና አላማ ከሆኑት ነገሮች ውስጥ አንዱ to accelerate economic growth and reducing poverty የሚለው ምርጫ ዲ ትክክለኛ መልስ መሆን ይችላል ማለት ነው። የኢኮኖሚ እድገትን ማፋጠንና ድህነትን መቀነስ የሚለው ማለት ነው። ስለዚህ ምርጫ ዲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 84 how did the EPDRF government plans to boost agriculture productivity under EDLF ይላል። ምን ማለት ነው?
የሚረዳ የኢህአዴግ መንግስት በግብርና መሪ የኢንዱስትሪ ልማት ስትራቴጂ ስር የግብርና ምርታማነትን ለማሳደግ እንዴት አቅዶ ነበር ነው የሚለው ጥያቄው ሀሳብ። ምርጫ ኤ ባይ ኢምፕሩቪንግ ዘ ዩዝ ኦፍ ፈርቲላይዘር ኤንድ ሲድስ ይላል። ምርጫ ቢ ባይ ፎከሲንግ ኦን ዘ አርባን ኢኮኖሚ ይላል። ምርጫ ሲ ባይ ኢንቨስቲንግ ኦንሊ ኢን ላርጅ ስኬል ኢንዱስትሪስ ይላል። ምርጫ ዲ ባይ ፎከሲንግ ኦን ኢንተርናሽናል ትሬድ ይላል። ሶ ዘ ኮሬክት አንሰር ኢዝ ባይ ኢምፕሩቪንግ ዘ ዩዝ ኦፍ ፈርቲላይዘርስ ኤንድ ሲድስ የሚለው የኢህአዴግ መንግስት በግብርና መሪ የኢንዱስትሪ ልማት ስትራቴጂ ስር የግብርናን ምርታማነትን ለማሳደግ አቅርቦት ከሚጠቀመው ነገሮች ውስጥ አንዱ በኢምፕሩቪንግ ዘ ዩዝ ኦፍ ፈርቲሊቲ ኤንድ ሲድስ የሚለው ትክክለኛ መልስ መሆን ይችላል ማለት ነው። ማዳበሪያና የዘር አጠቃቀምን ማሻሻል የሚለው ማለት ነው። ስለዚህ ከሚጠቀሟቸው ነገሮች አንዱ ይሄ ነው ማለት ነው የኢህአዴግ መንግስት በግብርና ዘርፍ ላይ። ሶ ዘ ኮሬክት አንሰር ኢዝ ኤ መሆን ይችላል ማለት ነው። እሺ ይህንም ጥያቄን በዚህ መልኩ ጨርሻለሁኝ። ኒክስት በሌላ ቪዲዮ እመጣለሁኝ። ምናልባት የበለጠ ኢንፎርሜሽን ለማግኘት ኢንትራንስን በተመለከተ ጥሩ መረጃዎች ልታገኙበት የምትችሉበትን ቻናል ተካ ቱቶሪያል ብላችሁ ሰርች ብታደርጉ ዩቲዩብ ላይ ቀጥታ ማግኘት ትችላላችሁ። ስፔሻሊ ሶሻል ተማሪዎች ከሆናችሁ ማለት ነው። ብዙ መረጃዎችን ታገኙበታላችሁ። ተካ ቱቶሪያል ብላችሁ ሰርች አድርጉ ዩቲዩብ ላይ። እስከዛ ሰላም ቆዩ። ቻው።